ክብራን አድማጭ ተመልካቾቻችን የዛሬውን ንንምከር ፕሮግራም ጀምረናል። እንደሚታወቀው ሁሉ በኢትዮጵያ የተከሰቱ ችግሮችን አለመግባባቶችን ለመፍታት በተለያየ መንገድ ብዙ መላምቶችን ብዙ ሙከራዎችን ኢትዮጵያ ስታደርግ ቆይታለች። ይህንን ችግር ለመፍታት ደግሞ በምክክር ኮሚሽን ተቋቁሞ በምክክር ኮሚሽኑ በኩል መፍትሄ እየተፈለገ ነው። ይህንን የምክክር ኮሚሽኑን ስራና በምክክር ውስጥ የሚገኙ ፋይዳዎችን ጥቅሞችን በመተንተን የሚታወቅ ፕሮግራም ነው። በዛሬው ዕለት የኢትዮጵያ መንግስትና የህወሓት ኃይሎች በደቡብ አፍሪካ ድርድር እያደረጉ እንዳለ የታወቀ ነው፣ የሚታወቅ ነገር ነው። ዛሬ የዚህ የደቡብ አፍሪካው ድርድር ከተጀመረ እንግዲህ 3-4 ቀን ሆኖታል። በዚህ ድርድር የሚመጡ ጥቅሞችን፣ ግኝቶችን፣ ፋይዳዎችን እያነሳን እንወያያለን። የዛሬው ርዕሰ ጉዳያችን የድርድሩ ፋይዳ የሚል ይሆናል። እንግዶችን ጋብዣለሁ። መጀመሪያ እንግዳዬ ዶክተር አለሙ አበበ በቀድሞ መንግስት የኢትዮጵያ ምክትል ጠቅላይ ሚኒስትር የአዲስ አበባ ከተማ ከንቲባ የነበሩ በብዙ ቦታዎች የተለያዩ ስራዎችን ሲሰሩ የነበሩ ታላቅ ስራን ያከናወኑ ፖለቲከኛ ናቸው። ዶክተር አለሙ እንኳን ደህና መጡ። ሁለተኛው እንግዳዬ ዶክተር አስማማው ቀለሙ ናቸው። በሀገርና መረጃና በሀገር ደህንነት ሚኒስትር መስሪያ ቤት ምክትል ሚኒስትር ነበሩ። ዲፕሎማት ናቸው፣ ኢኮኖሚስትም ናቸው። ከዚህም በፊት መጥተው ውይይት አድርገዋል። ዶክተር አስማማው እንኳን ደህና መጡ። እስኪ ጥያቄን ለማንሳት ያክል እንደሚታወቀው በፌዴራል መንግስትና በህወሓት መካከል ድርድሩን በተመለከተ ብዙ ሰጣ ገባ ነበረ። አንዳንዴ ድርድሩ ቅድመ ሁኔታ እየተቀመጠለት ከዛ የተነሳ ይሄ ቅድመ ሁኔታ ካልተነሳ ወይም ይሄ ቅድመ ሁኔታ ካልተሳካልኝ ወይም ይሄ ነገር ካልተከናወነ አልደራደርም የሚሉ በሁለቱ መካከል ከፍተኛ የሆነ ፍጭት ነበረ። ለድርድሩ የሚመስል የሚስማማ የማይመስል ነገር ሲነሳ ነበረ። ቅድመ ሁኔታዎችን አሁን የተውት ይመስላል። ወደ መጨረሻ አካባቢ ደቡብ አፍሪካ ከመሄዳቸው በፊት በሎጂስቲክ ችግር ምክንያት ድርድሩ ተራዝሟል ተብሎ ነበር። ብዙ ኢትዮጵያውያንም የፖለቲካ ኃይሎችም እና ሌሎችም አካላት ይሄ ነገር እንዴት ሊሆን ነው? ድርድሩ ሊቀር ነው እንዲህ የሚል ሀሳብ ነበር። በኋላ ሎጂስቲኩ ተሟላ መሰለኝ፣ ለድርድር ሁለቱም ኃይሎች ደቡብ አፍሪካ ዛሬ ይገኛሉ። ከዚህ ከድርድሩ መጀመር ጋራ ተገናኝቶ እንግዲህ የአሜሪካ መንግስት ብዙ ኢንቮልቭ አድርጓል በዚህ ጉዳይ ላይ። ዞሮ ዞሮ ሁለቱም ተደራዳሪ ኃይሎች ደቡብ አፍሪካ ተገኝተዋል። ምንድን ነው የድርድሩ ቅድመ ሁኔታ አንትተው ለድርድር በቀላሉ እንደዚህ ሊገናኙ የቻሉበት? ምን አይነት የፖለቲካ የኢኮኖሚ የዲፕሎማሲ ምን አይነት ችግር ቢገጥማቸው ነው የሚለውን እስኪ እንደ መግቢያ አድርገን ብናነሳ። ዶክተር አለሙ ከእርስዎ ብጀምር። አመሰግናለሁ። ከሁሉ በፊት ማንኛውንም ልዩነት ከበድ ያለው ቀርቶ ቀለል ያለም ልዩነት ትክክለኛው መፍትሄ ልዩነቱን በሚያንጸባርቁት አካሎች መካከል ውይይትና ድርድር ማድረግ ነው። ይሄ ተቀዳሚና ምርጫ የሌለው ነው። ነገር ግን ይሄ ሁኔታ ሁልጊዜ አይሳካም እና እነዚህ ልዩነቶች እየጎሉ ሄደው የልዩነትና ከፍተኛ የግጭት ነጸብራቅ የሆነውን ወደ ጦርነት ያመራል። ይሄ ከፍተኛው መግለጫ ነው የልዩነት። ከዚህ በላይ የሚኬድ ነገር የለም። ስለዚህ ወደ ድርድር መጥቶ ይህንን ሁኔታ የፈጠረውን መሰረታዊ ጉዳይ ላይ ተነጋግሮ ያንን መፍታት ምንም ቅድመ ሁኔታ ሳይቀመጥለት በመሪ ደረጃ ለመነጋገርና ለመደራደር መስማማትን ነው የሚጠይቀው። ሌላ ነገር የሚጠይቀው ነገር የለም። ማናቸውም አከራካሪ ጉዳዮች በድርድሩ በውይይቱ ወቅት ሊቀርቡ የሚችሉበት እድል ደግሞ መፈጠር አለበት። ይሄ
መሰረታዊ ጉዳይ ነው። ባለፉት አመታት እየተሳተ ወደ ድርድር ከመንጣታችን በፊት ይሄ መሆን አለበት እየተባለ ጦርነቱ እየገፋ ሄዶ ዛሬ የደረስንበት ደረጃ የደረሰው። ስለዚህ በአሁኑ ጊዜ የሰላማዊ መፍትሄ ለመስጠት ወደ ድርድር ያለ ቅድመ ሁኔታ መሄዳቸው ትክክልና ተገቢ ነው ብዬ አምናለሁ። በመሰረተ ሐሳቡ ነው። እነዚህ ነገሮች ዛሬ እዚህ ያደረሱ ነገሮች ምንድናቸው ሲባሉ፣ ሁለቱም ወገኖች ይሄን ሊገነዘቡ ወይም እንዲቀበሉ የሚያደርጓቸው ነገሮች ተከስተዋል። እነዛ ነገሮች ግፊት ማድረጋቸው ምንም ጥያቄ የለም። በመሰረተ ሐሳቡ ግን ወደ ትክክለኛው አቅጣጫ መጥተው ወደ ድርድር መቅረባቸው ትክክል ይመስለኛል። አንዳንድ ክፍሎች መነሻው ላይ ድርድሩ ለመጀመር ቅድመ ሁኔታ በሌለበት የሚለው ተቀባይነት አግኝቶ የነበረውን ሐሳብ ትንሽ አቅጣጫ የማሳት አዝማሚያዎች ዙሪያውን ሲሽከረከሩ ይሰማል። ለድርድሩ መጀመር ይሄ መደረግ አለበት የሚል ከሚያገባቸውም ከማያገባቸውም ክፍሎች ሲንጸባረቅ ይታያል። በአሁኑ ወቅት ስብሰባውም እየተደረገ ያለ ግን እንግዲህ ተስፋ ማድረገው በድርድሩ ላይ የተቀመጡት ክፍሎች ይሄ ነገር ከእንቅስቃሴ ሳያግታቸው ድርድሩን እያካሄዱ እንደሆነና ከየአንዳንዱ ወገን የሚጠየቀውን ጥያቄ በአግባቡ እየተነጋገሩበት እንደሚሆን ተስፋ አደርጋለሁ። እሺ፣ አመሰግናለሁ ዶክተር አለሙ። ወደ ዶክተር አስማማው ልምጣና ይህንኑ ሀሳብ ይዘን ከዚሁ ጋራ አንዳንድ ወገኖች የሚያነሱትን ነገር ለማንሳት ያክል፣ እንደሚታወቀው የጥምር ጦሩ ማለት የፌዴራል መንግስት ስትራቴጂካዊ የሆኑ ቦታዎችን እየተቆጣጠረ ነው ያለው። የጦርነት የበላይነቱን የያዘ ይመስላል። እና በጦርነት እያሸነፈ እያለ ለድርድር ለምን መሄድ ፋስፈለገው? ተገዶ ነው ወይ? ደግሞም የሎጂስቲክ እጥረት አለብን፣ በዚህ ምክንያት ተራዝሞ ነበር ተብሏል። እና ያን የሎጂስቲክ ችግር ማን አሟላው? እንዴት ተሟላ? ደግሞስ የጦርነት የበላይነት ያለው አካል ለምን ይደራደራል ይላሉ ብዙ ኢትዮጵያውያን። እና ምንድን ነው ማለት ጦርነት ጋራ የስትራቴጂካዊ ቦታዎችን ከመያዝ ጋራ ድርድር እያሸነፉ መደራደር ምንድን ነው? ይሄ የታወቀ አካሄድ ነው ወይ? የተለመደ ነው ወይ? በዓለም አቀፍም ሁኔታ እንዴት ይታያል? ዶክተር አመሰግናለሁ። ይሳት ለዚህ እንትን ለዚህ እድል በመምጣቴ ደግሞ ይሳት ይህንን ፎከስ አድርጎ ትኩረት ሰጥቶ በዚህ በናሽናል ደህንነት ጉዳይ ላይ በተደጋጋሚ የሚያቀርባቸው ፕሮግራሞች በጣም ጥሩዎች ናቸው። የዚህ አይነት የዚህ ፕሮግራም ተቀጣይ ይመስለኛል ይሄ ያሁኑ። እና ይሄ አሁን እያሸነፉ መወያየት እያሸነፉ መደራደር ይቻላል ወይ እንትን ያሉ፣ በእርግጠኝነት ይሄ ነገር ይቻላል። በሶስት ምክንያቶች ነው ይሄ የሚደረገው። አንደኛው በድርድር ወቅት የሰጥ አገባ ሁኔታዎች አሉ፣ የቅድመ ሁኔታዎች አሉ፣ ኢሹዎች የምንነጋገርባቸው ጉዳዮች ጠረጴዛ ላይ ይቀርባሉ እና እነዚያን ጉዳዮች ሴትል ለማድረግ አንዱ ድርድር ነው። ሁለተኛው ጉዳይ አንድ ኢሹ በሀገር ጉዳይ ላይ ብቻ ላይመሰረት ይችላል። የኢንተርናሽናል
ቲያትር ኢንተርናሽናል ጉዳዮች ወይም ያገባናል የሚሉ የተለያዩ አገሮች ኢንትረስት ግሩፖች የፖለቲካ ኢንትረስት የሴኩሪቲ ኢንትረስት የጂኦፖለቲካል ኢንትረስት ያላቸው አገሮች በእንደዚህ ያሉ ድርድሮች ላይም ይገባሉ። ልክ አሁን እንደምናየው ማለት ነው። አሁን ዩሮፒያኖች አሉ፣ አሜሪካኖች አሉ፣ አረቦች፣ ግብጾች እነዚህ ሁሉ ኢንትረስት አለን የሚሉ በዚህ እንትን ውስጥ ለምንድን ነው ይሄ ኢንትረስት? የፖለቲካል አሊያንስ ኢንትረስት ነው፣ የጂኦፖለቲካል ኢንትረስት ጉዳይ ነው። እና ይሄ ኢሹ ሲ ውሳኔ ማግኘት ማለት እነዚህ ጥቅማ ብሔራዊ ጥቅም አለን በዚህ በጂኦፖለቲካው ውስጥ የሚሉ ሰዎች በዚህ የድርድርና ውይይት ውስጥ ይገባሉ። እንዲያውም ግንባር ቀደም ነው አሁን የሚታዩት እነዚህ አገሮች ናቸው። ስለዚህ ምንድን ነው ይሄ እያሸነፉ እንትን መደራደሩ ሁለት ኢምፖርታንት ጥቅሞች አሉት። አንዱ ጥቅም እነዚህ ቅድም የተናገሯቸው የኢንተርናሽናል ተጓዳኞች ወይም ኢንትረስትድ ቡድኖች ኢንትረስት ያላቸው ቡድኖች አቋማቸው በዚህ በድርድር ውስጥ ቦታ ኑሮት አቋም ወስደው ለወደፊት የሚፈጥሩትን ተጽዕኖና ችግር ገደብ እንዲኖረው ያደርጋል። አንዱ ይሄ ነው። ሁለተኛው ጥቅም ይሄ እያሸነፉ ወይም እየመጡ የሚደረገው ምንድን ነው? ዘላቂ መፍትሄ፣ ዘላቂ ሰላም፣ ዘላቂ አንድነት፣ ዘላቂ ተጓዳኝነት እንትን ይፈጥራል። እና አሁን ለምሳሌ እኛ እንትን ብንል እኛ ቶታሊ ተቆጣጠረን ሉዓላዊነታችን አስከብረን የኢትዮጵያን ቴሪቶሪያል ኢንቴግሪቲ አስከብረን ብንቀመጥ ጦርነቱ አለቀ ማለት አይደለም። ጦርነቱ በሶስት መንገዶች ይቀጥላል። የዲፕሎማሲ ጫናዎች ይመጣሉ፣ የኢኮኖሚ ጫናዎች ይመጣሉ፣ የሴኩሪቲ ጫናዎች በተለያዩ መንገድ ይመጣሉ፣ የፕሮፓጋንዳ ዘመቻዎች ይመጣሉ። ስለዚህ ምንድን ነው ይሄ በድርድር በሚቋጭበት ጊዜ እነዚህ ሁሉ የዲፕሎማሲ ትግሎች፣ የፕሮፓጋንዳ ጫናዎች፣ የኢኮኖሚ ጫናዎች ወይም የማዕቀብ እንትኖች እነሱ ሁሉ ይቆማሉ ማለት ነው፣ ወይም ገደብ ይኖራቸዋል። እና ያለን የግሎባል ሪሌሽንሽፕ ያለን ዓለም አቀፋዊ ግንኙነትና ዝምድናዎች በንግድም ሆነ በኢኮኖሚም ሆነ በሴኩሪቲም ሆነ በተለያዩ በዲፕሎማሲ በፖለቲካ መንገድ ሁሉ ያሉት ግሎባል ሪሌሽንሽፓችን ሪሴት ይደረጋሉ፣ እንደገና ይመረመራሉ፣ እንደገና የተሻለ አቋም እንዲኖረን ያደርጋሉ። ስለዚህ የኢትዮጵያ መንግስት የፌደራሉ መንግስት የጦር የበላይነቱን ወይም ወታደራዊ የበላይነቱን ቢይዝም በድርድር መቋጨቱ የዲፕሎማሲ የኢኮኖሚ እና የሴኩሪቲ ከሌሎች ሀገሮች ተጓዳኝ ሀገሮች ጋር ወይም ጎረቤት ሀገሮችም ይሁን ዓለም አቀፍ ሀገሮች ጋር ያለውን ግንኙነት ሴትን ለማድረግ ይጠቅመዋል፣ ለኢትዮጵያውያንም የተሻለ ስለሆነ ነው የሚደራደረው የሚል ምልከታ ነው ያለው። አመሰግናለሁ። ጦርነቱ በሌላ መንገድ እንዳይቀጥል መቋጫ ይሰጠዋል። አመሰግናለሁ። ወደ ዶክተር አለሙ ልምጣና እስኪ ትንሽ ስለ ተደራዳሪዎች እና የድርድር ፕሮሲጀሮችን እናንሳ። ሊደራደሩ የሄዱት ከሁለቱም አካል ነው የሄዱት። አንዳንዶች የሚሉት ምንድን ነው ከህወሓት በኩል የሄደ ተደራዳሪ እንደሚመስለው ከሆነ መላምት ነው፣ ግምት ነው እንጂ ምንም የተጨበጠ ነገር የለም። በጣም በትክክለኛ ፓወር ዞን የሄደው ይሄኛው፣ በዚህኛው በኩል ደግሞ የሄዱት ሰዎች ከኢትዮጵያ ፌዴራል መንግስት ባለስልጣናት ጋር መወያየት፣ መልሰው ነገሮችን ማንሳት፣ በስልክ መነጋገር ሁሉ የሚጠይቅ ነገር ስለሆነ ድርድሩ ሙሉ በሙሉ በዚህ በአንደኛው በመጀመሪያው ጊዜ ሊቋጭ አይችልም።
ተደራዳሪዎች የተደራዳሪዎች ማንነት ታማኒነት የመሳሰሉ ነገሮች እንደ ኢሹ ይነሳሉና የድርድር ፕሮሲጀር እንዴት ነው? እንዴውም እናንተም ልምድ አላችሁ አይደለም? ከዚህ በፊት በተለያየ ጊዜ ዶክተር አለሙ በድርድር ውስጥ ተሳትፈዋልና እስኪ አጠቃላይ የኢትዮጵያ ህዝብም የድርድር ፕሮሲጀሮችን እና ድርድር በአንድ ጊዜ የሚያልቅ ጉዳይ ነው ምንድን ነው የሚለውን አንድ ጊዜ እስኪ እሱን ነገር አይተን ከዛ ወደ ሁለተኛው ጥያቄ ብንሄድ። ድርድሩ ምን ያህል ጊዜ ይፈጃል፣ ምን ያህል ቀላል ነው ከባድ ነው የሚለው የሚወሰነው እንደ ግቡ ነው እና የድርድሩ ዓላማ ምንድን ነው ነው። አሁን ባለንበት ተጨባጭ አሁን በተጀመረው ድርድር አንጻር ሁለቱም ወገን አንድ የሚፈልገው ግብ አለ። አሁን ያንን ግብ ለመምታት ወደ ጦርነት ተሄደ። ጦርነቱ ያንን ግብ መጣ ብንል ያ ግብ ምንድን ነበር የሚሆነው? በሁለቱም ወገን የማንኛው ግብ ፍትሐዊና ትክክል ነው፣ የማንኛው ደግሞ እንደዚህ አይደለም የሚለውን ትተን በመሰረተ ሐሳብ ይሄ ነው። ስለዚህ አሁን በሰላማዊ መንገድ የኢትዮጵያ ፌደራል መንግስት ከህወሓት ኃይሎች ጋር ያለውን ችግር ለመፍታት ከጦርነት ይልቅ ወደ ድርድር ገባለሁ ሲል ምንድን ናቸው እነዚያ መፈታት ያለባቸው የሚባሉት ነገሮች በጣም ወሳኝ ናቸው እና እነዚህ ደግሞ በሚገባ ይታወቃሉ። ከአንድ ሶስት ዓመት ወዲህ የተለያየ መልክና ቅርጽ እየያዙ ቀስ በቀስ የፌደራል አገር አንድ ክልል የሆነ ቦታ ራሱን እንደቻለ መንግስት ሆኖ ራሱን በዛ ደረጃ ላይ ለመውሰድ እስካሰበ ድረስ ያደረሱት በዛኛው በኩል ሲፈጸሙ የቆዩ ነገሮች አሉ። እነዚህ ነገሮች ራሳቸው የችግሩ ምንጮች ናቸው። ስለዚህ እነዚህ ነገሮች ራሳቸው የድርድሩ አካል መሆናቸው አይቀርም። አንድ ቀን ዛሬ የምንነጋገረው ምናልባት ጦርነቱን ቆም ከማድረግ አንጻር ሊሆን ይችላል፣ ግን ያ ግብ አይደለም። ወደ ግብ ለመዳረስ እንደ አንድ አስፈላጊ ነገር ሊወሰድ ይችላል። ስለዚህ በእኔ ግምት ይሄ ግጭት መቆም ጉዳይ ብቻ ሳይሆን ለጠቅላላ ለችግሩ ሰላማዊ መፍትሄ ለመስጠት በድርድር እና በውይይት ረጅም ጊዜ የሚፈጅ ነው። በአንድ ጊዜ ግንኙነት የማይታሰብ ነው። በእውነት ይህን የሚያክል ትልቅ ችግር በአንድ ግንኙነት በቃ እንደዚህ ተስማምተናል ተብሎ የሚደረግበት ሁኔታ ምን ያህል በዓለም ውስጥ እንዳለም አላውቅም እና ረዥም ጊዜ ይፈጃል። ውይይት ጊዜ ይፈልጋል። የተለያዩ ግንኙነቶችን በየጊዜው ይጠይቃል። አንደኛ ይሄ ከዚህ ከዛሬው ደቡብ አፍሪካ ከሚደረገው ድርድር ለአንዴና ለመጨረሻ ጊዜ ችግሩን የፈታ መፍትሄ መጠበቅ ትክክል አይመስለኝም። ነገር ግን ወደዛ ለመሄድ አንድ እርምጃ የተሄደበት ቢሆን ራሱ አንድ ትልቅ ግብ ነው። ቀጣዩ ደግሞ በዚህ ላይ ተመስርቶ ይሄዳል እና የሁለቱ ወገኖች በሰላም ችግሩን ለመፍታት ያላቸው ቁርጠኝነት ይሄን ነገር ሊያረዝመውም ሊያፈጥነውም የሚችል መሆኑ እንደተጠበቀ ሆኖ፣ ነገር ግን የተለያዩ ተደጋጋሚ ግንኙነቶችንና ድርድሮችን ይጠይቃል። ይሄ መንገድ ደግሞ ድርድር በሚደረግበት ጊዜ ለድርድር ልዑካን ሆኖ የሚሄድ አካል አንደኛ አሁን ቅድም የተባለው አይነት
ትንታኔ ከምን ተነስቶ እንደተነገረ እኔ አንዳንዴ ግር ይለኛል። ለምን በሁለቱም ወገን የተደረገውን ዝግጅት አናቅም። የምናውቀው ሰዎቹን ነው። በእኔ እምነት በኢትዮጵያ ልዑካን ቡድን ውስጥ ያለው ይዘት በህወሓት በኩል ከቀረበው ቢበልጥ እንጂ የሚያንስ አይደለም። እንደገባኝ በምክትል ጠቅላይ ሚኒስትሩ መሪነት ያሉ በፖለቲካው ዓለም ውስጥ የምናውቃቸው ብዙዎቹ ጉዳዩን በአግባቡ በግለሰብ ደረጃ ሊይዙ የመቻል እድላቸው ከፍተኛ የሆኑ መሆናቸው እናውቃለን። እንግዶች አይደሉም፣ ባዕዶች አይደሉም፣ በኢትዮጵያ ፖለቲካ ውስጥ ያሉ ሰዎች ናቸው። በወያኔ በኩል እንግዲህ እስካሁን ድረስ አትሊስት ለእኔ ራሴ ግንዛቤ አቶ ጌታቸው እና ጀነራል ጻድቃን ናቸው። በተለይ ጀነራል ጻድቃን ምንም ጥርጥር የለውም ህወሓትን ከመነሻው ጀምሮ የነበረ በመሆኑ በሱ በኩል የህወሓትን መሰረተ ሀሳብ፣ አቋም እና ኢንተረስት በሚገባ ያውቃል ብዬ አምናለሁኝ። አቶ ጌታቸውም ከሞላ ጎደል ይሄንኑ የሚያሟሉ ናቸው። ሌሎቹ ምናልባት በህወሓት ደረጃ ሊታወቁ ይችላሉ። በኢትዮጵያ ፖለቲካ ውስጥ ከዚህ ቀደም በሚጫወቱት ሚና ብዙ መማቃቸው አይደሉ እና ስለዚህ ከብቃት አንጻር የሚተናነስ ዴሊጌሽን ነው ብዬ አላምንም። ሁለተኛ በእኔ ባለኝ ልምድ በእኔ ብቻ አይደለም፣ በጠቅላላ እኔ እስከምገነዘበው ድረስ ለድርድር የሚሄድ አንድ ልዑክ በዛን ድርድር ወቅት ይኬዱበታል ተብሎ እስከሚታሰብ ደረጃ ድረስ ከወዲሁ የተጠና እና ምናልባትም እንደ አማራጮች የተለያዩ ነጥቦችን ይዞ በመሄድ እዛ በሚያጋጥመው ሁኔታ ውይይቱን በሙሉ ልብ ለመምራት እንዲችል ተደርጎ ዝግጅት የሚደረገው ከወዲሁ ነው። ይሄ ነው ወሳኙ፣ ይሄ ዝግጅት ነው። ይህን ዝግጅት በደንብ ማቅረብ፣ ለዝግጅቱ ጸንቶ መታገል፣ ያንን በሚገባ ለሚመለከታቸው የማስረዳት ችሎታ፣ የድርድር ሂደት ላይ ያሉ ከግለሰባዊ እስከ ቡድን ጸባዎች እንዴት ማስተናገድ እንደሚቻል እንደሚገባ የሚያውቁ ሰዎች ስብስብ መኖሩ ነው እንጂ ዝግጅት የሚደረገው ከወዲሁ ከሀገር ቤት ነው። ስለዚህ ይህን አይነት ዝግጅት በሁለቱም ወገን ተደርጎ ነው የተሄደው ብዬ አምናለሁ። እና ድርድር ሂድና ተነጋገርና የመሰለህን ተስማምተህና ተብሎ የሚባል ነገር የለም። በተለይ ይሄ ደግሞ ብዙ ነገሮች፣ ነጥቦች የሀገርን ጥቅም መሰረታዊ የአቅጣጫ ፖሊሲዎችን የሚመለከቱ ነጥቦች ሊሆናሉ ብዬ ስለምገምት እዚህ ውስጥ የሚነሱ ነገሮች የግድ ከማዕከላዊ መንግስት ጋር እትብቱ የማይቋረጥ ግንኙነት ያስፈልጋል። ይሄ እንደ ጉዳዩ አይነት የግንኙነቱ ጥቅም በዛው በተያዘው የውይይት ሂደት ውስጥ ሊቀጥሉና የተነሱ ነገሮች ካሉ ምን መስመር መያዝ እንዳለባቸው መረጃዎችንና አቅጣጫዎችን ለቡድኑ የመመገብ ጉዳይ አለ። በሌላ በኩል ደግሞ እንደ ጉዳዩ ትልቅነት ይሄ ነገር ጊዜ ወስዶ ታስቦበት አቋም የሚወሰድበት ሁኔታ ሆኖ ከተገኘ ደግሞ በድርድሩ ወቅት ያንን ነገር ለማድረግ በማይቻልበት ጊዜ ተለዋጭ ቀጠሮ በመስማማት በቀጠሮ ተለያይተው በሚቀጥለው ቀጠሮ ደግሞ እያንዳንዳቸው የደረሱበትን ይዘው ይወዳል። ይሄ ነው ያለን ልምድ። አሁን በእኛ በምንደራደርበት ጊዜ ወደ ሁለት ዓመት ገደማ ነው፣ ወደ ሁለት ዓመት የሚጠጋ ጊዜ ነው ድርድሩ የነበረው። በሻቢያ በኩል ከፍተኛ ዴሊጌሽን ነው፣ የሻቢያ ፖለቲካ ቢሮ አባል በሆነ እና ሁለት የማዕከላዊ ኮሚቴ አባላት የሚመራ ቡድን ነበረ።
تلك بودننا بينيا بكل بيسباكو جزي سلانا بريت جمرو يسباكو ما كلاي كوميتي عبالاتي هونن نا يدهنة منستر ينبروت سوست ينبر تدرا داريوج إيهم هونو بنسوم بكل كفتانيا بودننا بينيا بكل كفتانيا بودننا ሂደቱ ግን የነበረው በሁለታችንም በኩል አሁን ያልኩት አይነት ነገር ነው እና ስለዚህ አካሄዱና ስርዓቱ የዚህ አይነት ነው የሚመስለው እንዴ አጥር ያለ ጥያቄ ዶክተር አረሙ ለጠይቅና እንዴ አጭር የሰንድ ነው የሚመስል በምን ቋንቋ ነበር የምትደራደሩት በእንግሊዘኛ ነው በአማርኛ በአማርኛ ነበር አደ አዎ የእናንተ አደራዳሪ መሃል አለበራችሁም የኛ ምናልባትም ብቻኛው ወይት ከሻቢያ ጋር የተደረገ ሶስተኛ አካል በሌለበት ስለነበረ ማንም ሶስተኛ አካል ስለአልነበረ እኛ የተወሰነን ተብክ ነበር ለምን ምናልባት አቅጣጫውን ካያዘ እንዴት ይሆናል ነው ምክንያቱም እኛ ኢትዮጵያኖች አይደለንም የሚላቋም ስለነበረ በሻቢያ በኩል ምናልባት አማርኛ መናገር ላይፈቅዱ ይሆን የሚል ግምት ነበር ነገር ግን በሚገርም ሁኔታ ገና መጀመሪያ ስንገናኝ ጀምሮ ምንም ነገር ባልተነሳበት ሁኔታ ውይይቱ በአማርኛ ነበር በነገራችን ላይ እጅግ በጣም ሰላማዊና የመቀራረብ ስሜት የነበረው ግንኙነት ነበር ሁሉም አይ ምንድነው ይሄን የተየቆበት ምክንያት አሁን አደራዳሪ ስላለ መሃል በአማርኛ ነው በእንግሊዘኛ እሱ እንግዲህ ደግሞ ሌላ ደግሞ እንግዲህ የቋንቋ ሐሳብን በደንብ የመግለጽ ነገራቸውም ላይ አንዳንድ ችግሮች ካሉ ሳይግባቡ እንዳይቀሩ ለሌሎቹ አስተርጓሚ ተመድቦላቸው እነሱ በአማርኛ ቋንቋ ይደራደሩ ይሆን እንዴ የሚል እንደዚህም ብራም ሌላ ሁለተኛው ድርድሩ እየተራዘመ እንደሚሄድም ሜድ ከሆነ እነዚህ ሰዎች ዘውንም ይቆዩት ተመልሰው ለመምጣት የት ነው የሚመጡት የሚለው ብዙ የኢትዮጵያ ህዝብ የሚጠይቀው ጥያቄ ነው እሱ እንግዲህ ሎጂስቲክ ውስጥ ያለ ይመስላል ዶክተር አስማማው ወደርሶ ለምጣና እንደሚታወቀው ማን የሚደራደረው የሚለው በኢትዮጵያ ውስጥ ትልቅ ጥያቄ ነው አሁን ለምሳሌ ብልጽግናና ህዋት ነው የሚደራደረው የኢትዮጵያ መንግስትና የትግራይ መንግስት ነው የሚደራደረው የኢትዮጵያ ህዝብና የትግራይ ህዝብ ነው የሚደራደረው የኢትዮጵያ ህዝብ የትግራይ ህዝብ part of የኢትዮጵያ ህዝብ ነውና ማን ከማን ጋር የሚደራደሩት የፖለቲካ ፓርቲዎቹ ድርድር ነው ወይ የሚል ብጅታዎችንም በዚሁ ማጥራት ስላለብን ነው ሁለተኛ ከጥቂት ወራት በፊት ለምሳሌ የጀነራል ጻድቃን ከተናገሩት እንኳን ብናነሳ የፌደራል መንግስት ባለስልጣናት including the prime minister ወንጀለኞች ናቸው ለፍርድ መቅረብ አለባቸው ሲሉ ነበር የኢትዮጵያ መንግስትም እነሱን አሸባሪ ብሏል አሁን ምን ተገንቶ ነው መወነጃጀሉን ተተው የተድርድር ላይ ቁጭ አሉት ኤስ ደግሞ ጥሩ ርምጃ አይደለም ወይ ነው ወይስ ይሄ እንደተባለው የኢንተርናሽናል ሴኩሪቲ ጉዳይ ጫና የኢኮኖሚ ጫና የዲፕሎማሲ ጫና አንተም ሽብርተኛ አትበል አንተም በወንጀል ፈልጋለሁ አትበል ተውውና ለህዝቡ ጥቅም ሲባል ተደራደሩ የሚል ሐሳብ መጥቶ ነው እንደዚህ ሆኑት የሚለው እንደው የኢትዮጵያ ህዝብ ኦኬ እንደው ቅድም በተነሳቸው አንድ ነገር ጨምርና በዚህ በእንዲህ ያሉ ውይይቶች ወይም ድርድሮች ሶስት ሞዳሊቲዎች አሉ። አንዱ ሞዳሊቲ ሲክሬትሊ የሚደረጉ ውይይቶች ናቸው። ሲክሬትሊ በእንትን የተገናኙ ፓብሊክ ሳይውቀው ሌላ እንትን ሳይውቀው የንግግር የሚደረገ ነው። ሁለተኛው ሞዳሊቲ በፕሮክሲ ነው። በሌላ አገር በሌላ ሰው በሌላ ግለሰቦች ድርጅቶች በኩል የሚደረጉ ውይይቶችና ድርድሮች አሉ። ሶስተኛው ኦፊሻሊ ተገናኝቶ ሁለቱም አካል ወይም ሶስቱም አካል ቁጭ ብሎ የሚወያዩት ነው። አሁን እነዚያ ሌሎች ነገሮች አልቀው እኛ አሁን ሁለቱ ኦፊሻሊ ተገናኝቶ የሚወያዩት ነው። እነዚህ በማንና በማን መካከል ነው የተባለ እንደሆነ ግልጽ ነው። በአማጽያንና በኢትዮጵያ መንግስት መካከል ነው።
የኢትዮጵያን መንግስት የኢትዮጵያን አንድነት የኢትዮጵያን ህልውና የኢትዮጵያን ቴሪቶሪያል ኢንተግሪቲ ለማጥፋት በተነሳ ሶልደርሽ አጠፋለሁ በሚል ድርጅትና የኢትዮጵያን አንድነትና ቴሪቶሪያል ኢንተግሪቲ የኢትዮጵያን ናሽናል ኢንተረስት ከመጠብቅ መንግስት ጋራ የሚደረግ ነው። ይሄ የፈለገውን ስም ብንሰጠው ፖለቲካ እና ሪያል ፖለቲክስ የሚባል አለ። ሪያል ፖለቲክስ ምንድን ነው? ግድ የለም አንተ ኪሳው ላይ ብትሆንም የኔን እንትን ብትወስድም ግድ የለም ትቻለሁ፣ ግን ትምህርት ልስጥክ ስለምፈልግ እንወያይ ማለት ይቻላል። ሪያል ፖለቲክስ እንዴት ነው? አሁን እነሱም ፋሽስቶች ናቸው ቢሉ እኛም ቴሮሪስቶች ናቸው ብንል ሪያል ፖለቲክሱ ይህንን ትራንሴንድ ያደርጋል፣ ይደመሰሳል። ይህንን ተደምስሶ ኦኬ አንተም የፈለገውም አንተ የፈለገን ግን በውይይት ይህንን ነገር እንፍተው ለዘላቂ መፍትሄ፣ ለዘላቂ አቋም፣ ለዘላቂ ስርዓት፣ ለዘላቂ ዲሞክራሲ፣ ለዘላቂ አንድነት እንዲኖር ይህንን ነገር እንነጋገር ማለት ሪያል ፖለቲክስ ነው፣ ትክክለኛ መንገድ ነው። እና ይሄ በእኛ ብቻ አይደለም፣ አሜሪካኖችም ከታሊባኖች ጋር ታሊባኖች ቴሮሪስት ሊስት ውስጥ የገቡ ነጭ ነገሮች ነበሩ። ከነሱ ጋር ወደ 14 ጊዜ ተወያይተዋል በተለያዩ አገሮች ቴሮሪስት ከሚሏቸው አገሮች፣ እነዚያም ሌላ ሌላ ስም በሚሰጧቸው ሪያል ፖለቲክስ ይሄ ነው፣ ወደዚህ ያመጣል። እና በእኛ በኩል ይሄ በኢትዮጵያ መንግስት ሴንትራል መንግስትና በአማጽያን መካከል ያለ ነው። አሁን ይሄ በሚደረገው ድርድር ቅድም ዶክተር አለሙ እንዳለው በአጭር ጊዜ ውስጥ ቅድም እንደናገር እነዚያን ሞዳሊቲዎች በፕሮክሲ ወይም በሲክሬት መንገድ ብዙዎችን ጨርሰን ከሆነ አሁን ወደ አክቹዋል ፊርማ ልንመጣ ከሆነ ያልቅለታል ማለት ነው በአጭር ጊዜ። ግን አሁን ባለው ሁኔታ ግን ረጅም ጊዜ የሚወስድ ነው፣ ረጅም ጊዜ ሊወስድ ይችላል። ሌላው ነገር ይህን አጭር ጊዜ እንዲወስድ ከሚያደርጉት አንዱ ፋክተሮች አንዱ መስተጋብር ምንድን ነው? ሁለቱ ተወዳዳሪ ኃይላት የፓወር ባላንስ የፓወር ስቴልመንት ማለት እንግዲህ በአማርኛ ዝም ብሎ ማለቂያ የሌለው ችግር በሁለቱም መካከል ማለቂያ የሌለው ሁኔታ ስቴልመንት በሚፈጠርበት ጊዜ ድርድር ረጅም ጊዜ ይወስዳል። ለምን? ይህን ካላደረግልኝ ፍንክች አለለም፣ ያም ይህን ካላደረግልኝ ፍንክች አለለም የሚል ነገር ይፈጥራል። እንዲሁ ቀላል ነገር አይደለም። አሁን ግን ብዙ ነገር ተቃሏል። ለምን? በኦንደግራውንድ በተጨባጭ በመሬት ላይ የምናየው የኢትዮጵያ ሴንትራል መንግስት በአማጽያን ላይ የበላይነቱን ይዟል፣ አብሶሉት የበላይነቱን ይዟል። ምንም ጥያቄ የለውም። ይሄ የኢንተርናሽናል ድርጅቶችም የተቀበሉት ነው፣ ራሳቸው ወያኔዎችም ተቀብለውታል። ጦርነቱን በሌላ መንገድ እናካሄዳለን ነው እንጂ በአሁን ባለን ይዞታ እንቀጥላለን አላሉም እነሱ። ዛት ሚንስ የኛ የበላይነት አለ ማለት ነው። ይህ አንድ ወገን የበላይነት በሚኖርበት ጊዜ ድርድሩን ያቃልለዋል። ምንድን ነው ድርድሩን ዲክቴት የሚያደርገው? ሁለት ኃይል ሳይሆን አንድ ኃይል ነው ማለት ነው። እና እንትኑ እየቀለለ ይሄዳል። ስለዚህ ይሄ በኢትዮጵያና በዚህ በኢትዮጵያ መንግስትና በሪቤሎች መካከል በአማጽያን መካከል አሁን ያለው የድርድር ሁኔታ ጥሩ ነገር፣ ጥሩ አጀማመር፣ አንዱ ኃይል የበላይነት ማግኘቱ፣ ሁለተኛው የዚህ ተዋንያን የሆኑት ኢንትረስትድ ግሩፖች ይህንኑ ተቀብለው ወደ ዘላቂ መፍትሄ እንዲመጣ የሚያደርጉት ጥረት እየተለሳለሰ መሄዱ፣ ድሮ የፕሮፓጋንዳው፣ የዲፕሎማሲው፣ የሴኪሪቲው፣ የፖለቲካው ተጽዕኖ የነበረብን እንትን አሁን ጋፕ ያለ ሁኔታዎች ይታያሉ። ይሄ ስለያዘ አመሰግናለሁ ዶክተር አለሙ። እንግዲህ ይሄም እንዳለ ሆኖ
አንዳንድ ወገኖች የሚያነሱትን ማንሳት ጥሩ ነው። እንግዲህ ሶስት ነገሮች ናቸው የተነሱት አሁን ከትናንትና ነው መሰለኝ ያዩት። አንደኛው የኤርትራ መንግስት የኤርትራ ጦር ይውጣ፣ ሁለት ተኩስ ይቁም፣ ሶስተኛ ይሄ ሰብአዊ መብት ሰብአዊ እርዳታ እንዲተላለፍ ይፈቀድ የሚል ነገር ከአደራዳሪ ዲፕሎማቶችም እየወጣ የነበረ ነገር ነው። ይሄ እንግዲህ ደግሞ የህወሓትም ጥያቄ ነው። ከዛም ጠንከር ያለ ነበር የህወሓት ጥያቄ። ግን በደርግ ዘመን ተብሎ በሚጠራው የኢትዮጵያ መንግስት በተለያዩ ጊዜያት ከህወሓትና ከሻዕቢያ ጋር በመደራደር እንደናንተ ልምድ ያለው አካል ያለ አይመስለኝም። ኢንፋክት በምድር ላይ እንደናንተ ከነሱ ጋር ልምድ ያለው አካል ያለ አይመስለኝም። ምክንያቱም ብልጽግናም ከህወሓት ማህፀን ወጥቶ አሁን የተጣለው ስለዚህ ሪል የሆነው የእነሱን ባህሪ አጥንቶ የሚያውቀው ረጅሙን ወደ 18 ጊዜ ድርድር ሲደረግ 6 ጊዜ ዶክተር አስማማው ቀለሙም ተሳትፈዋል። ዶክተር አለሙም ዋና የድርድሩ አካል ነዎት እና ህወሓት በኢህአዴግ ስልጣን እየያዘ ማለት በጦርነት ምክንያት አዲስ አበባን እየከበበ በነበረ ጊዜ ጭምር ድርድር እየተደረገ መሀል ላይ እንዲገቡ ተፈቀደላቸው። አጌኒስት ከድርድሩ ውጭ ማለት ነው ይጠበቅ የነበረው የሽግግር መንግስት፣ ሌላም ሌላም ነገር እየተጠበቀ እነሱ አዲስ አበባን ተቆጣጥረዋል እና ከህወሓት ጋር ድርድር ምን ይመስላል? የህወሓት ባህሪስ ድርድሩ ላይ ምን ይመስላል? አሁን ጦርነቱ ዝም ብሎ እጅን አጣጥፎ ተቀምጦ የፌዴራል መንግስቱ ከድርድሩ ቢጠብቅ እንደውም አንዳንድ ሰዎች 1983 ተደገመ እያሉ ሲያወሩ ሰማለሁ። እንዲሁ በወሬ ደረጃ መቀሌም እየተከበበ ነው የሚሉ ነገሮች አሉ። ዞሮ ዞሮ እንደ ሌሎቹ በዚያው እንግዲህ ተደራዳሪዎቹ ሊቀሩ ነው የሚልም ዝም ብሎ ሩመር ነው እንኳ እና ምን መምሰል አለበት እዛ ላይ ኢትዮጵያንም መንግስት ማለት የፌዴራሉን መንግስት ለመምከር የሚቻል ከሆነ በዚህም አቅጣጫ ላይ ተደራዳሪዎችም ማሰብ ያለባቸው ነገር ካለ እነዚህ የተነሱት ነጥቦች ለረዥም ጊዜ ድርድር እንዳይደረግ ገተው የቆዩ ነጥቦች ነበሩ። ለምን? ህወሓትም ይሄን ነበር የሚለው፣ ሌሎችም አካላት ይሄን ነበር የሚሉት። ነገር ግን ይሄን ነበር የኢትዮጵያ መንግስት የማይቀበለው እና ለድርድር ለንግግር ቅድመ ሁኔታ መኖር የለበትም ነው። ምን ያህል እርግጠኛ እንደሆነ አላቅም፣ ግን ከአንዳንድ የዜና ምንጮች የኢትዮጵያ መንግስት ተወካዮች እና የትግራይ ኃይሎች ተወካዮች ከዚህ ውይይት በፊት ጅቡትና ሲሼልስ ውስጥ በሚስጥር ተገናኝተው እንደነበረ አንዳንድ የዜና ምንጮች ይጠቃቅሱታል። የዛን ጊዜ ምን ተደርጎ ነው ይሄ ስብሰባ የተጠራ ጊዜ ጠሪው አካል የአፍሪካ ህብረት በመግለጫ ነው ለሁለቱም ጥሪ ያስተላለፈው? በዛን ጊዜ ጥሪው ሲተላለፍ ውይይቱ ያለ ቅድመ ሁኔታ ድርድሩ ያለ ቅድመ ሁኔታ በሚደረግበት እና በአፍሪካ ህብረት መሪነት እንደሚደረግ ተደርጎ ነው የመጀመሪያው ጥሪ የቀረበው። ነገር ግን ይሄ ቅድመ ሁኔታ አንድ ጉዳይ ነበረ፣ ድርድሩን እንዳይደረግ አድርጎት የነበረ። ሁለተኛ ቅድም ያነሳው ልመለስና በትንሹ ከማ ጋር ነው ድርድር የሚያደርገው የሚለው፣ በተለይ ከኢትዮጵያ መንግስት ጋር። በወዲህ በኩል ምንም ጥያቄ የለም፣ የፌዴራል መንግስት ነው ሊደራደር የሚችለው በኢትዮጵያ በኩል። በወዲያኛው በኩል ግን የህወሓት ፍላጎት ግልጽ በሆነ መልኩ እንደውም ቀስ በቀስ ክልላዊ የሚለውን ቃል እያወጣ የትግራይ መንግስት እያለ የክልላዊ ነጸብራቁን እንኳን ላለማሳየትና ራሱን የቻለ አንድ አገር መንግስት በመምሰል ሂደታ ሰፊ ፕሮፓጋንዳ ይሰራ ነበር እና ቢቻለው እንደ ትግራይ መንግስት መደራደር ይፈልግ ነበር እገምታለሁ። ሁለተኛ ደግሞ ባይቻል እንደ ህወሓት። ለኢትዮጵያ መንግስት ግን
ሁለቱንም ለመቀበል የሚያስቸግር ነገር ነበር። አንደኛ የትግራይ መንግስት ቀርቶ የትግራይ ክልላዊ መንግስት የሚባል በህግ የተቋቋመ አካል በሌለበት፣ ሁለተኛ ህወሓት በሽብርተኝነት በተፈረጀበት እንዴት ነው አሁን ይሄን ድርድር ከትግራይ ወገን ማመጥቶ ነው ድርድር የሚያደርገው የሚለው እርግጠኛ ነኝ ፈታኝ ጥያቄ ነበር ብዬ ገምታለሁ ለመንግስት። እና ምናልባት በእነዚህ የሲሼልስ እና የጅቡቲ ግንኙነት ወቅት እነዚህ ነገሮች መፍትሄ አግኝተው ይሆናል ያ የመጀመሪያው ጥሪ የተደረገው። የመጀመሪያው ጥሪ ሲደረግ መልስ የሰጠው ተቀብለናል በሚል አካል ለየት ያለ ነበር ከትግራይ። እና አሁን በሚዲያ ላይ ስንከታተል የደቡብ አፍሪካን ግንኙነቶች ጋዜጦች በሚጽፉበት ጊዜ 90% ያህሉ በጣም በሚገርም መልኩ ወይ እንደ ፕሬስ ሪሊዝ የተሰጣቸው ምን ይመስል የሚናገሩት በኢትዮጵያ ፌደራል መንግስት እና በትግራይ ሪበል ፎርስስ መካከል ውይይት እየተካሄደ ይያሉ ነው የሚገልጿቸው። ሪበል ፎርስ ነው ያሉ። ኢቭን ስልጣን ላይ ያሉ አይነት መልክት እንኳን አይደለም ዝም ብሎ ዜናውን ለሚያነብሰው የሚገባውና ምናልባት መጨረሻ ላይ ቅድም የተባለው ሪል ፖለቲክስ የሚባለው ጉዳይ ሀቅ ነው መቀበልም ያለብን ትክክል የተባለው የአሜሪካኖች ከታሊባን ጋር የሚያገኙት የትግራይ መንግስት የሚባለውን እንኳን ባይቀበል የኢትዮጵያ መንግስት ቢያንስ የሽብርተኛ ያለውን ህወሓት ተቀብሎ ከህወሓት ጋር ድርድር ለመድረግ ራሱ አንድ ኢሹ ነበር ብዬ ገምታለሁ። እነዚህ ሁለት ሚስጥራዊ ግንኙነቶች የሆነ መደላደል ፈጥረዋል ብዬ ገምታለሁ። ለዚህ የተፈጠረው መደላደል በእኔ እምነት አንደኛ ያለ ቅድመ ሁኔታ እንዲጀመር፣ ሁለተኛ ህወሓት ተደራዳሪው አካል ህወሓት እንጂ ትግራይ መንግስት እንዳልሆነ የሚል ይመስለኛል። አሁን ይህንን ሁኔታ ቅድም እንዳልኩት ከቅርብ ጊዜ ወዲህ ለድርድሩ ራሱ እንደገና መልሰው እንደ ቅድመ ሁኔታ ለማድረግ በወያኔዎችም በኩል እንደዚሁ አንዳንድ የወጡ መግለጫዎች አሉ። በተለይ ደግሞ ተጽዕኖ ፈጣሪ ነን ብለው የሚገምቱ የውጭ ኃይሎች ይህን ነገር በጣም እየገፉበት ነው። እና ይሄ ነገር በመሰረቱ እንደ ቅድመ ሁኔታ ሳይሆን በእኔ ግምት ድርድር ላይ ቁጭ ስትል እንደ መጀመሪያ አጀንዳ ሊሆን ይችላል። እንደ መጀመሪያ አጀንዳ እስቲ ለሁሉ ነገር ለውይይታችን፣ ለድርድራችን፣ ለወደፊቱ አመቺ ሁኔታ ለመፍጠር እነዚህ ነገሮች እናርግ ብሎ እንደ ቅድመ ሁኔታ ሳይሆን ለድርድሩ እንደ የድርድሩ ርዕስ ተደርጎ ውይይት ሊደረግባቸው ይችላል ብዬ ገምታለሁ። ደቡብ አፍሪካ ውስጥ እነዚህ ነገሮች ተነስተው ውይይት ቢደረጉ ትክክል ናቸው። ነገር ግን ለመነጋገር እንደ ቅድመ ሁኔታ ይሄን ነገር አድርግ ብሎ ትዕዛዝ በመስጠት መልኩ የሚቀርበው ተጽዕኖ ተቀባይነት ያለው አይመስለኝም። እንደ መነጋገሪያ ነጥብ አድርጎ ይህንን አስቀድሞ በዚህ ላይ እልባት ሰጥቶ ሌሎችን አጀንዳዎች ደግሞ በተከታታይ መወያየቱ ጠቃሚ ሊሆን ይችላል። እነዚህ አጀንዳዎች ራሳቸው በራሳቸው ከባድ ናቸው። የተኩስ አቁም ማለት ምን ማለት ነው? በዝርዝር ሲተረጎም የኤርትራ መውጣት ምናምን የሚሉት እሱ በአንድ ሉዓላዊ ሀገር ጣልቃ ገብነት ካልሆነ በስተቀር የድርድሩም አካል ሊሆንም የሚገባ አይደለም። ከሆነም ይሁን የእርዳታ ማቅረብ እሱ አዲስ ነገር አይደለም። የኢትዮጵያ መንግስት ፈቅዶ እርዳታ ሲገባ እንደነበረ ይታወቃል። በጣም የሚያሳዝነው አሁን ከምናየው ዜና እነዚህ የእርዳታ እህሎች እና ያ ሰርቆ አስገድዶ የቀማው ነዳጅ እንዳለ ሆኖ አሁን የምንሰማው በየቦታው በሺ የሚቆጠር ኩንታል ለእርዳታ የቀረበ እህል ከህዝቡ ሳይሰጥ መጋዘን ውስጥ እንደተገኘ ነው። ይሄ ማለት ለጦሩ ለመቀለብ ያስቀመጠው ነበር ማለት ነው። ስለዚህ እንዲህ አይነት በኢትዮጵያ መንግስት የተወሰደው በጎ እርምጃ ለተንኮል ስራ ከመዋሉ ባሻገር ወደፊት እርዳታ ይግባ ሲባል እንዴት ነው የሚለውን የኢትዮጵያ መንግስት አጠንክሮ ሊያቀርባቸው የሚችሉ ነጥቦችን ከማምጣት ባሻገር አዲስ አይደለም ብዬ ገምታለሁ። ጸባይ እንዴት ነው ለተባለው በእውነት በትክክል ለመናገር እንደው በአጠቃላይ እኔ በነገር ውስጥ ገብቼ የነበረው ከሻቢያ ጋር ነው። በነገራችን ላይ ከህወሓት ጋር በጣም ዘግይቶ ነው ውይይት የተጀመረው። የተወሰነ ደረጃ ሄደ ብዙም ሳይገፋበት አሁን መጨረሻ ላይ
ለንደን ውስጥ የተካሄደውን ድርድር የሚያመቻቹ ስራዎች ነበሩ ሲሰሩ የነበሩት። ግን ከሞላ ጎደል ተመሳሳይ ነው ብዬ ገምታለሁ ጸባያቸው። ይኸው ምንድነው አሁን በዛ ያ ዋናው የገጠመን ችግር እና መጨረሻ ላይ ስንገመግመውም ምንድነው አላማዬ አይለወጥም። ነገር ግን ይህን የምፈልገውን አላማ አሁን አጉል እየተታኮስን በመገዳደል ለማይቀር ነገር ከዚህ በሚከድ በሰላማዊ ስምምነት ተስማሙና ኤርትራ ነጻ ትሁን ይሄ እንደው ድግምገማ ተደርጎ እንደነጥብ በተመጣበት ነጥብ ይሄ ነው። ስለዚህ ብዙ ጊዜ ድርድሩን ለጊዜ መግዣና ደግሞም የሚፈልጉት ነገር ሳምሃው ከተቀባይነት ካገኘ በዛ መልኩ ለማግኘት እንጂ በእኔም በኩል ያለ በአንተ በኩል እንዲህ ነው የሚለው ነገር ለመቀበል እንብዛም ብዙ አዝማሚያ አይታይም ነበር። እና ባለው አቋም ላይ ግትር ብሎ የመቆም አዝማሚያ ይታያል። እኔ በተለያየ መልኩ ከህዋት ማየው ስልጣን ላይ ከነበረበት ጊዜ ጀምሮ እስከ ዛሬም ድረስ ማየው ይሄ ጸባዩ በጣም በጣም ዶሚኔት ያደርገዋል። እና ሁሉን ነገር በመናገር የሚያሳካ ይመስለዋል። ስለዚህ አንድ ነገር ተደጋግሞ መናገር አንድ ደረጃ ላይ ተቀባይነት ያገኛል የሚል ግምት ያለ ይመስላልና በተረፈ ግን ይሄ ነገር ግት የግትርነት ጸባይ አለ። ስለዚህ የኢትዮጵያ መንግስት ተደራዳሪዎች ይሄንን ባህሪ በደንብ ማጤን እንዳለባቸው ነው። እስካሁን መቼም ልምዱ ሳይቷል እና ደግሞ ከኔም የበለጠ ይተዋወቃሉና እኔ እንደ ውጭ ተመልካች ነው ይሄንን የምናገረው። እርግጠኛ ነኝ በዚህ በኩል በቂ ግንዛቤ ያለው ብዬ አምናለሁ የኢትዮጵያ መንግስት። እሺ፣ አመሰግናለሁ። ዶክተር ስማም የሚጨምሩበት ነገር እንዳለ ሆኖ በድርድሩ የኢትዮጵያውያን ኢንክሉዲንግ የፌደራል መንግስቱ እና ኢቭን አማጺ ቡድን የሚሉት ህዋት የሚያገኘው ጥቅም ምንድን ነው? እችም ድርድሩ ህዋትንም ትግራይንም የኢትዮጵያ መንግስትንም የኢትዮጵያ ህዝብንም የሚጠቅም ይሆናል ተብሎ ነው መቼም እንትን የሚለው እንጂ የኢትዮጵያ መንግስት ፌደራል መንግስት የብልጽግና ፓርቲ የኢትዮጵያ ህዝብ የትግራይ ተጠቃሚ ይሁን ህዋት አይጠቀም ሌላው ቢቀር የማርያም ምንድነው መንገድ የሚባል አለ አይደለም? እነዚያን ሁሉ ነገሮች መሰለ ምንድነው ይሄ ድርድር ሊሰጠው የሚችለው ፋይዳ? አሁን በመጀመሪያ እነዚህ ሰዎች ወያኔዎቹ ሁልጊዜ እንትኑ አንዱ ቅድም ከዚህ ቀደም የታገሩ ነው የዜሮ ጌም ስም እንትን ነው። በቃ ሁሉን ነገር እኛን እንውሰድ ነው። ዊን ዊን የሚባል ፊሎሶፊ ዊን ዊን የሚባል ስትራቴጂ አያውቁም። ሁሉንም እንውሰድ ነው እና ይሄ የእኛ ተደራዳሪዎችም የእኛ እንትኖችም ይህንን በደንብ የሚያውቁትም ይመስለኛል በደንብ ማወቅም አለባቸው። እና ሁልጊዜ አሁን ሁልጊዜ እነዚህ ሰዎች ይህንን ለማግኘት ሲሉ አንዱ በተቻለ መጠን የጦርነት የበላይነት ለማየት ይፈልጋሉ ሁልጊዜ። ሁለተኛው እኒህ ሰዎች ሁልጊዜ እንትን የሚሉት ምንድን ነው ውሸትና ፕሮፓጋንዳ ያበዛሉ። ያልሆነውን ሆነ ይላሉ። የሳይኮሎጂካል ዎርፌር የስነ ልቦናዊ ጦርነት በሰፊው ያሰዳሉ። የፕሮፓጋንዳ ይዞታችን በሰፊው ያጠናክራሉ። አሁን ራሱ
በተያዙት ከተማዎች በትግራይ በተያዙት ከተማዎች ሁሉ ይሄው ፍጅት እየተደረገ ነው ይላሉ። የውሸት እንትን እየፈጠሩ ከዚህ ቀደም እነሱ ያደረጉትን ፎቶግራፎችና የማስ ግሬቭ እንትኖችን ሲዲ ፊልሞችን ይዘው ኦልሬዲ አሁን ያ እንደሆነ አስመስለው የሚያወሩበት ነው። ይሄ የፕሮፓጋንዳና የስነ ልቦናዊ ተጽዕኖ የሚያሳድሩበት ነው። የድርድሩ አንድ አካል አድርገው ነው የሚወስዱት ይሄንን ለሊ ነው። እና እነዚህ ሰዎች የውጭ አጋዦቻቸውም ይሄንን ተጽዕኖ ለመፍጠር ሲሉ ይሄን ፕሮፓጋንዳ ያሰፋሉ። ስለዚህ አሁን ይሄዚህ የፕሮፓጋንዳው እንትን ዋጋና ተጨባጭነት አይኖረውም። ለምን? በግራውን በመሬት ላይ ተጨባጩ ላይ የበላይነትን አንተ ካያስ ሶስት ኢምፖርታንት ጥቅሞች ያመጣሉ። አንዱ ነፃ የወጣው ህዝብ ተጠቃሚ ይሆናል። በአጭር ጊዜም በረጅም ጊዜም ተጠቃሚ የመሆን እድል ይኖረዋል። ሁለተኛው በምትደራደርበት ጊዜ የተቀናቃኙን ክፍል የተጽዕኖና የቅድመ ሁኔታ እንትኖችን እያጠፋ ይመጣል። አንተ ዲክቴት ታደርጋለህ ማለት ነው። እንትኑን ታሳጥራለህ ጊዜውን። የዚህን የሰላም ማግኛ ዘዴዎችና የድርድር ሁኔታዎችን ማሳጠር ይቻላል። ይሄም ነው አሁንም እየሆነ ያለው ሁኔታዎችን አንዳንድ ፍንጮች የምናየው ይሄ ነገር ነው። ስለዚህ የኢትዮጵያ መንግስት የወሰደው በጥበብ የተሞላ በስትራቴጂ ጥንቁቅ አሰራር የታጀበ ስራ ማድረጉ እየተደራደርህ ተዋጋ፣ እየተዋጋህ ተደራደር የሚለው ስልት እና ስትራቴጂ ለኢትዮጵያ እጅግ በጣም ጠቃሚ ሆኗል። አሁን ሁሉንም አሁን የሚይዙትን እና የሚደራደሩበትን ልታሳጣህ የቻልክ ይሄ ነው። ስለዚህ ከዚህ በዚህ ሁኔታ እያለህ ወያኔዎች ምን ያገኛሉ? የኢትዮጵያ ህዝብ ምን ያገኛል የሚለው በጣም ኢምፖርታንት እና ጠቃሚ የሆነ ኢሹ ነው። ይሄ በዚህ ሁኔታ ሁለቱም ወገኖች አራት ከፍተኛ ጠቀሜታዎች ያገኛሉ። አንድ፣ የዚህ ድርድር ዋናው አንተ በግራውንዱ ላይ የበላይነትን ከያዝክ ዋናው ትልቅ ኢሹ ምንድን ነው? ዲሞቢላይዜሽን እና ዲስአርማመንት ነው፣ በዚያ በሪቤሉ በኩል። ምክንያቱም በአንድ ሀገር ውስጥ ሁለት የጦር ኃይል ሊኖር አይችልም። በየትም አገር አሸናፊው በግድ የበላይነቱን የያዘው ኃይል የድርድሩም የበላይነት ይኖረዋል። ከዚያ በኋላ ምንድን ነው? ዲስአርማመንት ነው የሚመጣው። ዋናው ኢሹ ትልቁ ኢሹ ይሄ ነው። ዲስአርማመንት ይሆናል። የትጥቅ መፍታት በሪቤሉ በኩል የትጥቅ መፍታት። አሁንማ ጦርነቱ ይቁም ማለት እኮ አይቻልም። የት ሆኖ ሌላው ተዋጊ በምኑ ነው ጦርነቱ የሚያቆመው? ኢትስ ኦልሬዲ ነውራ እንዳሁን በኛ እንትን ነው። ስለዚህ ምንድን ነው እነሱ ዲስአርምድ እንዲሆኑ ዲሞቢላይዝድ እንዲሆኑ፣ ከዚያ በኋላ ዲሞቢላይዝድ የሆነው ኃይል በኢትዮጵያ ሰራዊት ወይም በሲቪል ሰርቫንት ውስጥ ኢንቴግሬትድ የሚሆንበት መንገድ የሚዋሃድበት መንገድ ድርድር ውስጥ ይመጣል። አሁን ምንድነው የሙቹዋል ቤንፊት ጉዳይ ነው። በወያኔዎች በኩልስ ምንድነው የሚያገኙት? በወያኔዎች በኩል ቅድም እንዳልሁ እነሱ እንደዚሁ ሁለት ጠቀሜታዎች ጠቅላላው አራት ጠቀሜታ እናገኛለን። ሁለት ጠቀሜታዎች በእነሱ ቅድሙ ያገኛሉ። አንድ፣ እስካሁን ድረስ በአሸባሪነት ተፈርጀው የቆዩት ነገር የምህረት እንትን ያገኛሉ። ይሄ በሰጥ አገባው ሙቹዋል በንፊቱ አንዱ ይሄ ነው። ኦኬ፣ ዲሞቢላይዝ ትሆናለህ፣ ትጥቅህን ትፈታለህ፣ ግን አዘሴም ታይም ይቅርታ ይደረግላቸዋል። ሁለተኛው እንደ ማንኛውም የኢትዮጵያ ዜጋ እንደ ማንኛውም እንትን በንግዱ፣ በኢኮኖሚው፣ በጦር ኃይሉ፣ በፖሊሱ፣ በቢሮክራሲው ኢንቴግሬትድ ነው የመስራት እድል ይኖራቸዋል። ስለዚህ ይቅርታ አገኙ፣
ኢንቴግሬትድ ሆኖ ደግሞ እንዲሰሩ አገኙ። ስለዚህ ይሄ ሁለት አራት ጠቅላላ ሁለት ጥቅም ለህዋት ፋይዳ አለው ነው። ኤግዛክትሊ ሰዓታችንም እየሄደ ስለሆነ እና ይሄ ኢምፖርታንት ነው ሊኝ። አዎ እስቲ እንኳን ይሄ ነው የሚሆነው። እስቲ ወደ መጨረሻው መጣለሁ። ዶክተር አስማማ አመሰግናለሁ። በጣም አስፈላጊ ፋይዳ ትንታኔ ነው። ስነ ፋይዳ የሚባለው ማለት ነው። የዶክተር አለሙ ከድርድሩ ቢከሽፍስ የሚልም ጥያቄ አላቸው ሰዎችና፣ እስኪ አጥር አድርገው ምን እንጠብቅ? ድርድሩ ቢከሽፍ ምን ሊሆን ይችላል? እንዲሁ ግምት እንግዲህ በሳል የፖለቲካ አዋቂም በመሆኑ ምን ይቀጥላል? ድርድሩ እንዳይፈርስ ደግሞ ምን አይነት ነገር ማድረግ አለበት? ኢቨን የኢትዮጵያ ህዝብም ኢንክሉዲንግ የትግራይ ህዝብ እና ግን ደግሞ የትግራይ ህዋትን የሚደግፉ ትግራይ ቀና ሰዎችም ምን ማድረግ አለባቸው የሚል ግምት አሉት። አንደኛ የኢትዮጵያ መንግስት የህዋትን ጸባይ እና ማንነት በሚገባ ተገንዝቦ ለዚህ ችግር ያለ አይመስለኝም። ይህን ጸባይ ደግሞ ዝም ብሎ እንዲሁ ከዚህ በፊት ሲደረግ እንዲህ ናቸው የሚል ሳይሆን ተግባራቸው ራሱ ወደዚህ ግጭት እዚህ ሊያደርሰን የቻለ ምንድን ነው፣ በወዲያ በኩል የተፈጸመው የሚለው ገና አንድ ፓርቲ ከመሆን እና ካለመሆን ጋር ተያይዞ በኢህአዴግ ውስጥ ከተነሱ የፖለቲካ ልዩነቶች ወጥቶ ወደ መንግስታዊ መዋቅር ህወሓት ችግሩን ያጋባበት መንገድ ሲታይ ህገ መንግስቱን በሚጻረር መልኩ የተደረገ ምርጫ፣ ይሄ አንድ ራሱ ምን ማለት ነው? በጣም ደግሞ የሚያስገርመው በራሱ መሪነት የጸደቀ ህገ መንግስት ምርጫ የማካሄድ የፌዴራል መንግስቱ ስልጣን ብቻ መሆኑ እየታወቀ እኔ መብት አለኝና ተነስቼ እመርጣለሁ ብሎ ማለቱ፣ ከዛ ጀምረህ የኢትዮጵያ ሰራዊት ትግራይ ውስጥ ያለው መንግስት በሚያስፈልገው የፌዴራል ኃይል ስለሆነ ከቦታ ቦታ መንቀሳቀስ የፌዴራል መንግስቱ መብት ሆኖ እያለ ይህን አታደርግም ብሎ ወታደሩን ሰራዊቱን እዛ አግቶ ከያዘበት እርምጃው ጀምሮ፣ ይህን ደግሞ ለምን ዝግጅት እንደነበረ በግልጽ ያንን ሰራዊት ባጠቃበት ጊዜ የታየ ስለሆነ እነዚህ ታሪኮች መረሳት የለባቸውም። እነዚህ ነጥቦች ለህወሓት ማንነት መመዘኛ መሆን አለባቸው እና ወደፊት የሚደረጉ ስምምነቶች እና ውይይቶች እንደዚሁ አይነት ጋጠወጥነትን የሚያበረታቱ ሳይሆን ህጋዊነትን የሚያመጡ ነገር ግን ችግሩ በሰላማዊ መፍታት መርህን የያዘ የውይይትና የድርድር ሂደት መሆን አለበት ብዬ አምናለሁ። ይሄ በሚገባ ለዓለም አቀፍ ህብረተሰብ፣ ለኢትዮጵያም ህብረተሰብ፣ ምክንያቱም አንዳንድ የሚታዩ አዝማሚያዎች አሉ አሁን ጭምር ሳይሰለች መንግስት ማስታወቃል። በተለይ የሰሜን ሰራዊት የተጠቃበት ሁኔታ የሚዘገብበት በዓለም አቀፍ ሁኔታ እንኳን የአብይ መንግስት ትግራይ ላይ ጦርነት ከፈተ፣ የሰሜኑን ጦር አጠቃ በሚል ውንጀላ ይላል እንጂ በማጥቃቱ አይልም። ይሄ ምን ማለት? ይሄ ትልቅ ኮንሴፕት ነው። ተከሰሰ እንጂ አጠቃ ብሎ ሪፖርት የሚያደርግ የኢንተርናሽናል ሚዲያ በጣም ሬር ነው። አላስተላለፍንም ማለት ነው በትክክል ያንን ነጥብ። ስለዚህ ጦርነቱ ሶስት ጊዜ ነው የተጀመረው። የዛን ጊዜ ተጀመረ፣ እንደገና በሁለተኛ ዙር ተጀመረ፣ አሁን በሶስተኛው ነው። በሶስቱን ጊዜ የተነኮሰ ህወሓት ነው። ይህን በሚገባ ለዓለም አቀፍም ለኢትዮጵያ ህዝብ በደንብ ማስረዳት ያስፈልጋል። እነዚህን መሰረ ሁለተኛ እንደ አይነት ትንኮሳ እንዳያደርግ ሊያረጋግጥ በሚችል መልኩ ግን ወደ ሰላም አምጥቶ ቅድም እንደተሰባለው ወደ ኢትዮጵያ የፖለቲካ ህይወት ውስጥ ህወሓት የሚገባበትንና ወደፊት በሰላማዊ ትግል ውስጥ የሚቀጥልበት ሁኔታ የሚያመቻች የድርድር ውጤት ቢሆን ጠቃሚ ነው ብዬ አምናለሁ። እና የኔ ግምት ይሄ ነው። እሺ፣ አመሰግናለሁ ዶክተር አለሙ። እንግዳይ ዶክተር አስማማው ቀለሙና ዶክተር
አለሙ አበበ ሰፋ ያለ ውይይት ስለሰጣችሁኝ አመሰግናለሁ። አድማጭ ተመልካቾቻችን የዛሬውን የድርድሩ ፋይዳ በሚል በኑን ምከር ፕሮግራም ስናካሄድ የነበረውን ፕሮግራም በዚህ ጨርሰናል። ድርድሩ መልካም ውጤት አምጥቶ ለምክክሩ ፋይዳ ያለው ስራ ይሰራል የሚለው ተስፋችን ከፍ ያለ ነው። ስላዳመጣችሁን እናመሰግናለን።